አይደለም ቤት ይቀርና ስራ ቦታ ላይ ሆኜ ራሱ ለመውጫ የተሰጡኝ ወረቀቶች ላይ አንዳንዴ ከጀርባው ሁላ ምጽፍ ጊዜ አለ መውጫ ወረቀቶች ላይ ፈተልኛል አረባክሽ አንዳንዴ ደግሞ በቃ የሰማዋቸው ጥሩ ነገር ከሆነ ያን ነገር የሚጠቅመው ነው በየ ካሰብኩት አስቀምጠዋለሁ ይጽፋለሁ ግጥም ጽፈልሽ መካከራለሁ ላይክ ለራስ ፈልጋለሽ ያነባቸው ፈልጋለሁ በጣም ታሪክሽ ምስጥ ብለን እየሰማን ነውና ትንሽ ደግሞ እስኪ አሁን ከጻፍሻቸው ግጥሞች ውስጥ ወደስ የሚለኝ ስለሱ የጻፍኩት አለ እሱ አያውቅም ዛሬ መሪያ ጊዜ ነው መሰለኝ ልጄን አየዋለሁ ይላል ራሱ እሺ ልጄ ልጅነት ትዝ ሲለኝ አንተን አይሃለሁ ዘላለም ኖርልኝ እኔ እወድሃለሁ ልጄ ልጅነቴ የህፃንነቴ ፍላጎትክን ሁሉ ማሟላት ባልችልም ከኔ የሚጠበቀውን አላጎልብህም እመነኝ እኔ ልጅ ያቅሜን እጥራለሁ የእናትነት ፍቅሬን ሳልሰስት ሰጣለሁ ደከመኝ አልልም ሳይህ በረታለሁ ሳይህ ስቅና ተመስገን እላለሁ እደግልኝ ልጄ ተማርልኝ ልጄ ጠንክርልኝ ልጄ ደስተኛ ሆንልኝ ከፍቶህ እንዳላይህ ሁልጊዜም ሳቅልኝ አምላክ እድሜ ሰጥቶህ ከፍ ብለህልኝ ምርኳዜ ሁንና መከታ ሁንልኝ ልጄም ጓደኛዬም ዘላለም ኖርልኝ ልጄ የልጅነቴ ልጄ ማንነቴ መከታ ጋሼ የነገው ኩራቴ ሳይህ ጓጓለሁ ለመኖርሻለሁ መልካም ሆነ ሳይህ ራሴና ያለው በመሰረው ስራ እኔ ደሰታለሁ ልክ እንደመሰውት አንተ ላይ ያለው ስላለህልኝ ግን ደስተኛ ሆናለሁ ህይወት ብትከብደኝም ፈተና ቢበዛም አንተ ካለህልኝ ድካሜን አልጠላም ታገዬ ወጣለሁ ኑርልኝ ዘላለም ልጄ ማንነቴ ልጄ የልጅነቴ መከታ ጋሼ የነገው ተስፋዬ ልጅነት ትዝለኝ ካንተ ጫወታለሁ መልኬ ሲናፍቀኝ አንተን አይሃለሁ ኑርልኝ ዘላለም እኔ እወድሃለሁ